ሰላም ዘብቆም አለው ሁሌም ለፍትህ ፍትህ እታገላለው ሁሌም ለሰላም ሰላም ዘብቆም አለው ሁሌም ለፍትህ ፍትህ እታገላለው አዲስ ፖሊስ አዲስ ፖሊስ ሰላም ጥናት ጥለን የተከበራችሁና የትሩዳችሁ ተመልካቾቻችን እንደምሰነበታችሁ ይህ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ነው። ፕሮግራሙ ደግሞ አዲስ ፖሊስ ነው። አዲስ ፖሊስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ጋር መተባበር ዘወትር በዚህ ሰዓት ወደናንተ የሚደርሰው የቴሌቪዥን ፕሮግራማችን ነው ተጀምሯል። የለቱ የፕሮግራም አጋፋሪ እኔ ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በጋራ በመሆን ለአንድ ሰዓት ያህል ቆይታ የምናደርግ ነው የሚሆነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትሆኑ ያክብሮት ግብዣችን ነው። ቀዳሚው ዳደረግነው ፕሮግራም ስናልፍ እንግዲህ ከካሜራ ጋር የተገናኘ ፕሮግራም ነው። ካሜራ ምንድነው? አስፈላጊነቱስ? መቼ እንዴትና በምን አይነት መንገድ መቼ እንጠቀማለን? ካሜራ ስንል የደህንነት ካሜራ እናነሳለን። ታዲያ እዚህ ስክሪኑ ላይ እንደምትመለከቱት የደህንነት ካሜራን በተመለከተ በርካታ ስራዎች ይሰራሉ። በተለይ ለፖሊስ የመርመራ ስራ አጋዥ እንደሆነ ይታመናል። በተለያዩ ጊዜ በደህንነት ካሜራ የተቀረጹ እነዚህ የደህንነት ካሜራዎች ድርጅቶችን ለመጠበቅ እንዲሁም የተለያዩ የሴኩሪቲ ስራዎችን ለመስራት እንጠቀምባቸዋለን። እነዚህ የደህንነት ካሜራዎች አካባቢን ከመጠበቅ አልፎ ሰዎች ሱቃቸውን፣ ንብረታቸውን፣ ድርጅቶቻቸውን ይጠብቃሉ። አይበለውና ወንጀለኞች ቢገቡና በዚህ ድርጅት ውስጥ ወንጀል ቢፈጽሙ በዚህ ስክሪን ላይ እንደምትመለከቱት ወንጀለኞችን ግልጽ በሆነ መንገድ ማንነታቸውን ለይቶ ያስቀምጣል። ፖሊስም ይህን መረጃ በመውሰድ ተጠርጣሪዎችን በመፈለግ በአጭር ጊዜ ወስዶ ለምርመራ ስራ አመቺ በሆነ መንገድ ለፍርድ ቤት በማቅረብ የማስቀጣት ስራውን ይሰራል። ታዲያ ዛሬ የደህንነት ካሜራ ላይ ያተኮረ ፕሮግራም ይኖረናል። የፕሮግራሙ አዘጋጅና አቅራቢ ምክትል ሳጅን አባበል ከበደ ነች። ወደ እሷ ወስዳችኋለሁ። አብራችሁን ቆዩ። የአካባቢንም ሆነ የሀገርን ሰላምና ጸጥታ ለማስጠበቅ የተጠናከረ ጥበቃ እንደሚያስፈልግ ይታወቃል። በተለይም አንዳንድ አገልግሎት ሰጪ ተቋማት የተገልጋዮችንም ሆነ የተቋሙን ሁለንተናዊ ደህንነት ለመጠበቅ በቴክኖሎጂ የታገዘ ጥበቃ ቢያከናውኑ ይመረጣል። ይህ ደግሞ ከተቋሙ ውጭ ያለውን አካባቢም ጭምር ከወንጀል ለመከላከል ያግዝ ይችላል። የደህንነት ካሜራዎችን መጠቀም ወንጀል ከመፈጸሙ በፊት ለመከላከል እንዲሁም ከተፈጸመ በኋላ ደግሞ ያለውን ሂደት በማስረጃነት ለማስቀመጥ የሚያግዝ ቴክኖሎጂ ነው። የደህንነት ካሜራ ወንጀልን ለመከላከል ያለው ድርሻ ከፍተኛ እንደመሆኑ በዚህ ረገድ ለተቋማት ግንዛቤ ከመፍጠር አኳያ የተሰሩ ስራዎችን በተመለከተ የላንቻ አካባቢ ፖሊስ ጣቢያ አዛዥ ኮማንደር ዘሪሁን አግዜ ተናግረዋል። እነዚህ የደህንነት ካሜራዎች በተለያዩ ተቋማት ውስጥ እንዲኖሩ በተለያየ ጊዜ የራሳችንን ጥረት ስናደርግ ቆይተናል። የእኛ ተግባር ባለሀብቶቹ ወይም ባለድርጅቶቹ ለድርጅታቸው ደህንነት ለፖሊስ አጋዥ ሊሆን በሚችል መልኩ ያለውን ጠቀሜታ ግንዛቤ በመፍጠር ካሜራዎች እንዲገጥሙ ለማድረግ የተለያዩ ጥረቶች እያደረግን ነው። አድርገን ደግሞ የገጠሙ ተቋማት አሉ። ከነዚህ ተቋማት ከወንጀል መከላከል አንጻር አንደኛው በውስጥ ሰራተኛ የሚፈጸሙ ወንጀሎች አሉ። ሁለተኛው ተገልጋይ መሰል የወንጀል ስራ እንደ ባህሪ ያዘ ወንጀል ፈጻሚም በእነሱ ላይ ወንጀል የሚፈጸምበት ሁኔታ አለ። ይሄን ለመከላከል የሚያስችላቸው መሆኑ በሚገባ ግንዛቤ ፈጥረናል ማለት ነው። የአንድ ተቋም ሰላምና ደህንነት እንዲሁም ጸጥታ መረጋጋት ከፍተኛ ሚና አለው። በመሆኑም አገልግሎት ወደሚሰጡ ተቋማት በማምራት ስለ ደህንነት ካሜራ ወንጀልን ከመከላከል አኳያ ምን እንደሚመስል ተናግረዋል። አገልግሎት እንደ መስጠታችን መጠን ከጊዜ ወደ ጊዜ የሰዎች እንቅስቃሴ አለ። ይሄ ማለት 7 ቀን በሳምንት 24 ሰዓት በቀን የሰዎች እንቅስቃሴ አለ። ስለዚህ የምንሰጠውን አገልግሎት በጣም ደረጃውን የጠበቀ ከማድረግ አንጻር አንዱ እንደ ሀገርም ከፍስል እንደ ሀገር ሚና አለው ተብሎ የሚታሰበው የተረጋጋ ወይም ደግሞ ዜሮ የሆነ የጸጥታ ችግር አለመኖሩ ነውና እዚህ ውስጥ ትልቁ ሚና የሚጫወተው የሴኩሪቲ ካሜራ ወይም ደግሞ የደህንነት ካሜራ ነው። በእያንዳንዱ ፍሎር ላይ
ሰዎችን ከሰካሴ ባለበት በሚታየበት ቦታ ላይ የሰዎችን ከሰካሴ አጠቃላይ የድርጅታችን ውስጥ ያለውን ከሰካሴ ማሳየት የሚችል ካሜራዎች አሉ። ስለዚህ እነዚህ ካሜራዎች ሆቴላችን ካላስፈላጊ ነገር በተለይ እንግዶች ላይ ወንጀልም ይሁን ሌላ አይነት ነገር እንዳይከሰት ትልቁ ሚና ሲጫወቱ ቆይቷል። የነዚህ ካሜራ ያላቸው ሚና ምንድነው? የጥበቃ ባለሙያዎች አሉ ወደ 13 የሚሆኑ ፕላስ ቀደም እንዳልኩት የ22 ካሜራዎች አሉ። የ22 ካሜራዎች ምንድነው? በእያንዳንዱ የተቋም ውስጥ ቦታዎች ላይ ተገጥመዋል። እነዛን እንግዲህ በሚገባ በእኔ የዲፓርትመንትና በተዋቀረ አዋቀረ ያስቀመጥኩት ቡድን ስላለ እሱ በሚገባ ይከታተላል ማለት ነው። ቀለቀን ያለውን ሪፖርት ያደርጋል። ምንድነው ያለው ነገር እንዴት ነው የሚለው ነገር ደህንነቱን የተጠበቀ ነው ወይ እንግዳው በሰላም ተንቀሳቅሶ ሄዷል ወጥቷል የሚለው ሰራተኛውም ጥሩ ሁኔታ ላይ ነው ያለው የሚለው ነገር እሱን እየተከታተለን ሪፖርት እናደርጋለን። በዛ ጉዳይ ላይ ማኔጅመንቱም ተወያይቶ ውሳኔዎችን ያሳልፋል። ከኛ አለፍ ያለ ጉዳዮች ካሉ ደግሞ ቀደም እንዳልኩት የኮሚኒቲ ፖሊሶች ጋር ተነጋግረን ከስርቆሽ ጋር ከዝርፊያ ጋር ያሉ ነገሮችን ለነሱ ሪፖርት እናደርጋለን። እነሱ ደግሞ ለሚመለከተው አካል ሪፖርት ያደርጋሉ ማለት ነው። በዚህ መንገድ ነው እየሰራን ያለ ነው። ካሜራው በብዙ መንገዶች እያገዘን ያለ ነው። በተለይም የሰው ልጅ ሰው ነውና ከስራ ብዛት ሊደክም የሚችልበት አጋጣሚ አለ። በመሆኑም ይህ ቴክኖሎጂ 24 ሰዓት እያንዳንዱን እንቅስቃሴ የሚከታተልና ማስረጃ የሚሰበስብ ነው። ይሁን እንጂ ከዚህ አኳያ በጥበቃ ስራ ላይ የተሰማሩት አቶ ብዙአየሁ ክፍሉና አቶ ዳባሻሚኖ ለስራቸው ያለውን ጠቀሜታ ገልጸዋል። የሴኩሪቲ ካሜራዎች በጣም ወሳኝና ተገቢ ናቸው። ከጥበቃ ያለፈ ጉዳይ ሲኖር ከጥበቃው አልፎ የሾለከ ነገር እንኳን ቢኖር የደህንነት ካሜራዎቹ ብዙ ነገሮችን ይጠቅሙናል። ከዚህ በፊትም እንደዚህ ያለፈው የገቡ ነገሮችን ካለ ለማጣራት ተገቢውን ክትትልና ስለሚረዳን በድርጅታችን ውስጥ ድርጅቱ ከተቋቋመ በኋላ ወደ 22 የሴኩሪቲ ካሜራዎች አሉ። እንግዶቻችን፣ ደንበኞቻችን በሰላም ገብተው በሰላም እንዲወጡ ያገዛ ስለሚያደርግ ከፍተኛ ሚና አለው። የደህንነት ካሜራው ዞሮ ዞሮ ለእኛ ቀኝ እጃችን ነው። ምክንያቱም በተለይ ለእኛ ለሴኩሪቲዎች እኛ እንኳ ምናልባት በአንዳንድ እንቅስቃሴዎች ላይ ከእንቅስቃሴዎች ወጣ በምንልበት ሰዓት ካሜራ ነው ለእኛ ትልቁ ወሳኝና አስፈላጊ መሳሪያችን ማለት ነው። ስለዚህ እኛ ማናያቸውን ካሜራው የሚያየው ነገር አለ። እኛ አንዳንድ ምናልባት ሽፍት የምናደርግበት ሰዓት አለ። እዛ ውስጥ ካሜራው ነው ትልቁን ድርሻ የሚወስድልን። ከዚህ በፊትም ያው አይተን ሞክረ ነውም አይተናል። ምክንያቱም እኛ አንዳንድ እቃዎች እዚህ ይጠፋሉ። ስለዚህ ከኛ እይታ ውጭ የሆኑትም ካሜራ ነው ለእኛ ትልቁ እገዛ የሚያደርግልን ማለት ነው። ሁሉም የጥበቃ አባላት የስነ ምግባር ጉድለት አለባቸው ባይባልም ከስንዴ መሀል እንክርዳድ እንደማይጠፋ ሁሉ በጥበቃ የሚፈጸሙ ወንጀሎች ስለሚኖሩ ጥበቃዎችን ከመቆጣጠር አንጻር ያለው ሚና ምን እንደሚመስልም ተናግረዋል። በተለይ በር ላይ ሜን ጌት የምንለው ቦታ ላይ የሚወጡና የሚገቡ እንግዶች እቃም ይሆን ሌሎች ነገሮችን ይዞ ሲገቡ ሲያሳዩ የነበረው እንቅስቃሴ ወይም ደግሞ ሲያሳዩ የነበረው ሁኔታ ምን ነበረ ከሚል ሲቀጥል ደግሞ ይዞት የመጡት ወይም ደግሞ እጃቸው ላይ የሚሆን በሌላ መንገድ ይዘው የመጡ ነገር እቃም ሊሆን ይችላል ምንድን ነው የሚለውን የማየት ይሄ ቡራቡሬ አይነት የሆነ ወይም ደግሞ ቀጣይነት ያለው አይነት እያንዳንዱ ሰው ወደ ሆቴሉ የሚገባ ሰው ምንድን ነው የያዘው፣ ምን እንደሚፈልግ፣ የሚያሳየው እንቅስቃሴ ምንድን ነው የሚለውን ነገር ከማየት እንግዲህ ንቁ ሆኖ እዛ አካባቢ ያለ ሰው እነዚህ ነገሮች እንዲከታተል ካሜራ ሲያግዘን ነበር። ለምሳሌ የሆነ ጊዜ ላይ ተፈትሾ ወይም ደግሞ የሚቀጥለው ላይ ሳይፈተሽ ሲገባ ወይም ደግሞ አንድ ሰው ተፈትሾ አንድ ሰው ሲቀር ለምንድን ነው ያልተፈትሸው ብለን የመጠየቅ እነሱንም ልክ አይደለም እዚህ ቦታ ስህተት አለ በዚህ መልኩ አስተካክሉ ብለን ኦሪንቴሽን ሰጥተን እነሱም ጋር የሚታየውን ክፍተት እንዲያስተካክሉ ትልቁ ሚና እየተጫወተ ነው። ጥበቃዎቹ ከካሜራ ስር ስለሆነ ካሜራው ደግሞ ለእኔ ሪፖርት ያደርጋል። ስለሆነ በዛ መንገድ ይህና ሌከፋ ወንጀሎች ይፈጸማሉ ብለን አናስብም። እንደ ፖሊስ ወንጀል ከመፈጸሙ በፊትም ሆነ ተፈጽሞ ከተገኘ በኋላ ማስረጃን ከማሰባሰብ አኳያ የደህንነት ካሜራ ሚና ቀላል የሚባል አይደለም። ወንጀል ከተፈጸመ በኋላ በማስረጃነት እንገለገልባቸዋለን። የወንጀል ፈጻሚ ማንነት ለመለየት ካሜራው መረጃውን ያቆያል።
ፖሊስ ደግሞ መረጃው ከዛ መረጃ በመነሳት በወንጀል ፈጻሚዎች ላይ የመድረስ እድሉ ሰፊ ነው የሚሆነው ማለት ነው። ስለዚህ ከዚህ አንፃር እነዚህ ተቋማት ይሄን ካሜራ ተገልጋይ በሆኑ ጊዜ ሲሰርቋቸው እጅ ከፍንጅ ያዙ አሉ ራሳቸው እነሱ እንኳን ያልደረሱባቸው እንኳን ቢሆን ካሜራ ባስቀረው መረጃ ፖሊስ ተከታትሎ ማንነታቸውን የመለየትና ወደ ምርመራ ምቹ ሁኔታ የመፍጠር ዝንባሌዎች እየተጠቀምን ነው የምንገኘው። ስለዚህ ከመከላከል አንፃርም ጥሩ ጠቀሜታ አለው። ከማስረጃ ወደ አጥፊው ከመድረስ አንፃርም የራሱ የሆነ አስተዋጽኦ ያለው መሆኑ በሚገባ ለማየት የሞከርናቸው ነገሮች አሉ። ስለዚህ የወንጀል መከላከል ስራን በፖሊስ ብቻ መከላከል አይቻልም። ህብረተሰቡ አንዱ በርካታ ሰው ተቋማት ከሚቀጥሩ ይልቅ ካሜራው ግን በአንድ ማዕከል አድርጎ የአጠቃላይ ያለውን የተቋሙን ደህንነት መጠበቅ ስለሚያስችል የተሻለ አማራጭ አለው የሚለውን ማህበረሰቡ ወይም ተቋማት ግንዛቤ ይዘው ይሄ ነገር እየሰፋ እንዲሄድ የማድረግ ስራ ብንሰራ አዋጭ ነው የሚሆነው ብሎ መውሰድ ይቻላል። የደህንነት ካሜራው ያለው ጠቀሜታ ከፍተኛ ቢሆንም በተለይ አገልግሎት ሰጪ ተቋማት ሲገለገሉበት አይስተዋልም። ነገር ግን ጥቅሙን ላላወቁና ላልተረዱ አካላት በማሳወቅ ሁሉም ተጠቃሚ እንዲሆን ማድረግ ያስፈልጋል። ካሜራ 24 ሰዓት በተለይ ሰዎችን ተክቶ እያንዳንዱን እንቅስቃሴ የሚያሳይ ትልቅ መሳሪያ ነው። ስለዚህ በአግባቡ በተጠቀመልክ ዘካቢ ወይም ደግሞ ተቋማት አካባቢ የሚከሰተው ወንጀልም ይሁን ሌላም ነገር እንዳይከሰት ትልቁ ሚና አይነተኛ ሚና የሚጫወት ይያለም አለመጠቀም ደግሞ ትልቅ ስህተት ነው። በተለይ የ24 ሰዓት እንቅስቃሴ ወይም ደግሞ ሙሉ እንቅስቃሴ የሚነበረ በህንፃ ውስጥ የነበረው የሚለውን ከማየት ነው የሚጀምረው። ያንን ኢቫሉዌት ማድረግ በየቀኑ እንዳጠቃላይ ደግሞ የሳምንቱ ምን ነበር የሚለውን እያዩ በየቀኑ እያዩ ትምህርት እየተወሰደበት አስፈላጊ የሆነ እርማት እየተወሰደበት ጥንቃቄም ደግሞ እዚህ ኤሪያ ላይ እናድርግ ማስተካከያዎችን እናድርግ የምንለው እኛን ተክቶ 24 ሰዓት እያንዳንዱ እንቅስቃሴ ሪከርድ የሚያደርግ የሚያሳይ ቴክኖሎጂ መኖሩ ደግሞ ካምፓኒዎችን ነው የሚጠቅመው እንጂ ምንም ጉዳት የለው። አንዳንድ ጊዜ እኔም በግሌ ወይም ደግሞ እንደ ተቋም የምናየው ነገር ምንድን ነው ወይ ተበላሽተው ኢንስቶል ተደርጎ የማይሰሩ ያሉትም ደግሞ ምን ነበር እንዳጠቃላይ ያለው ሁኔታ ምንድን ነው የሚለውን ነገር የማየት የመገምገም አይነት ልማድ ያለመኖር ከተከሰተም በኋላ ደግሞ ለሚመለከተው የፖሊስ አካል ወይም ደግሞ የጸጥታ አካላት ኢሚዲየትሊ ሪፖርት ያለማድረግ እነዚህ ነገሮች ክፍተቶች ይታያሉ። እነዚህ ነገሮች ሁሉ በጣም የሚጎዱ ነገሮች ናቸው እንጂ የሚጠቅሙ ነገሮች ባለመሆናቸው በጣም ጥሩ የሆነ አይነተኛ ወንጀልን ለመከላከል ትልቅ ሚና ያለው ቴክኖሎጂካል አድቫንስመንት መጠቀም ጥቅም አለው እንጂ ምንም ጉዳት የለውም እና እንዲጠቀሙ እመክራለሁ። ጥበቃ ባለሙያ ባሻገር ካሜራዎችን የደህንነት ካሜራዎችን እንዲገጥሙ እነሱ መግጠማቸው ያተርፈላቸዋል እንጂ አያከስራቸው። ስለሆነ በዚህ ዙሪያ ላይ እነሱ ተቋም ደህንነቱ እየተጠበቀ ሲመጣ አገር ደህንነት እየተጠበቀ ስለሚመጣ ማለት ነው። አካባቢያችንን መጠበቅ እንችላለን። አካባቢያችን ሲጠበቅ እንደምን እንዳልኩት አገር መጠበቅ ይችላል። ሴኩሪቲ ካሜራው ለሌላውም እየታመለው አንደኛ ብዙ ጊዜ ጥበቃዎችን ለራሳችንን ጠቀሜታ ያለው ያለውን ጥበቃ ከነሱ አልፎ ይመጣ ማን ነው የሚለውንም እያንዳንዱ በተለኛውን የራሳችን ካሜራ አለ ያ ጥበቃ ባይኖ በሌሊትም ቢሰራ የሰራውን ስራ ማን ምንድን ነው የሚለውን ሰው የበለጠ ሌሎችም እንደኛ ድርጅት ይህን ካሜራ ቢገጥሙ እያንዳንዱ ሰው ወንጀለኛ ብቻ ሳይሆን ራሱ ሰራተኛ ውስጥ ሰራተኛ ብዙ ነገሮች ሊኖር ስለሚችል ማን ምንድን ነው የሚለውን ለይቶ ለወንጀልም ለጸጥታውም ለሙሉ ነገር ይረዳናል። ሌሎችም እንደኛ እንዲጠቀሙ ጥሩ ነው ብዬ እንጠብቃለን። በተለይ አንደኛ ካሜራ ጥሩ ከሴኩሪቲ ተጨማሪ በጣም ወሳኙ ነገር ካሜራ ነው። ያቱም ዛሬ በእያንዳንዱ ግለሰብ ቤት እንኳን የሚገጠም ነገር ስለሆነ በተለይ ትልቅ ተቋሞች ላይ ይሄን ቢያደርጉ ድርጅቶች በቀላል ወጪ ግን ከባድ የሚባሉት ነገሮች በዚህ ቢከላከሉ የተሻለ ነው ብዬ ነው የማስበው።
ውድ የአዲስ ፖሊስ ፕሮግራም ተከታታዮች፣ በተለይም ወንጀል ፈጻሚዎች ወንጀል የሚፈጽሙት በረቀቀና በሰለጠነ መንገድ በሆነበት ዘመን ልንከላከላቸውና ልንገዳደራቸው የምንችለው በቴክኖሎጂ በመታገዝ በመሆኑ በተለይ አገልግሎት ሰጪ ተቋማት ሊጠቀሙበት ይገባል ይላል። በተከታዩ መልእክት ተሰናበት። ሰላም። ሀብት የምናፈረው በሰላም ወጥተን ስንገባ ነው። ሀብቱን በሰላም መቆየት አለበት። ስለዚህ ሀብቱን በሚያፈራበት ጊዜ ይሄን ሀብት ሊያቆይለት የሚችል የደህንነት ዋስትና የሚሆኑ በርካታ ነገሮች አማራጮች አሉ። አንዱ ትልቁ አማራጭ ካሜራ መቅጠም ነው። ካሜራ በእይታ ውስጥ ያልገባ ነው ወንጀል ፈጻሚዎች መኖሩን ራሱ እንደ ሰው አይተው አማትረው አይደለም የሚያገኙት። ስለዚህ ይሄ ለስልጣኔ ጥሩ ምንጭ ስለሆነ ይሄን ቢጠቀሙ የተሻለ ነው። ተቋማት የፋይናንስ ተቋማት በብዛት በአብዛኛው የፋይናንስ ተቋማት ሆቴሎች እነዚህ እዚህ አካባቢ ላይ ንብረታቸውን ሲገነቡ ህንጻቸውን ሲገነቡ ተቋማቸውን ሲያቋቁሙ እነዚህ ካሜራዎችም አብረው ዲዛይን ማድረግ አለባቸው። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከፕሮግራሙ በርከት ያለ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። የካሜራስ ፍላጊነትን እንደሚከተለው ከፕሮግራሙ እንዳያችሁት እንደተረዳችሁት መቼም ወንጀል አይፈጸምም ተብሎ አይታሰብም። አስቀድሞ መከላከል፣ ከተከሰተም በኋላ ደግሞ ወንጀል ፈጻሚውን መያዝና ማስቀጣት የፖሊስ ዋነኛ ስራ እንደሆነ ይታወቃል። ከዚህ ጋር ተያይዞ የአዲስ አበባ ፖሊስ የምርመራ ቡድን የክትትል እንዲሁም የተለያዩ ስራዎችን በመስራት አመርቂ የሆኑ ስራዎችን እየሰሩ ያሉ አባሎችም በዚህ አጋጣሚ በአዲስ ፖሊስ የቴሌቪዥን ፕሮግራም ስም ምስጋናችን ልናቀርብ እንወዳለን። አሁን የምናልፈው ወደ ዜናዎች ነው የሚሆነው። ዜናዎችን እያቀረበ ቆይታ የሚያደርግልን ምክትል ሳጅን አምሳሉ መብራት ይሆናል። ወደ ሷ አሳልፋችኋለሁ። አብራችሁን ቆዩ። ጤና ይስጥልን ውድ ተመልካቾቻችን፣ ሳምንታዊ የአዲስ ፖሊስ ዜናዎችን የምናሰማበት ሰዓት ላይ እንገኛለን። ምክትል ሳጅን አምሳሉ መብራት ዜናዎችን እየመራው ከእናንተ ጋር ቆይታ አደርጋለሁ። ቀዳሚ ወዳደረግነው ዜና እናልፋለን። በአዲስ አበባ መስቀል አደባባይና በተለያዩ ቦታዎች የተከበረው የመስቀል ደመራ በዓል በሰላም መጠናቀቁን የአዲስ አበባ ፖሊስ አስታውቋል። ለፕሮግራሙ ስኬታማነት ኃላፊነታቸውን በአግባቡ ለተወጡ በሙሉ በጸጥታ አካላት ስም ምስጋናውን አቅርቧል። መስከረም 16 ቀን 2015 ዓመተ ምህረት የሃይማኖት አባቶች፣ የተለያዩ ሀገራት አምባሳደሮችና በርካታ የእምነቱ ተከታዮች በተገኙበት በአዲስ አበባ መስቀል አደባባይና በተለያዩ ቦታዎች የተከበረው የደመራ በዓል በሰላም ተጠናቋል። የጸጥታ አካሉ አስቀድሞ እቅድ በማውጣት በርካታ የሰው ኃይሉን በመከላከል ስራ ላይ በማሰማራቱና ከበዓሉ አስተባባሪዎች ጋር በቅርበት በመስራቱ በአዲስ አበባ የተካሄደው የደመራ በዓል ፍጹም ሰላማዊ ሆኖ መከበሩን ፖሊስ ገልጿል። ህብረተሰቡ የጸጥታው ጉዳይ ይመለከተኛል የሚል አመለካከት በመያዝ ለጸጥታ ስራው ስኬታማነት ላሳየው ቀና ተባባሪነትና ጨዋነት እንዲሁም ደከመኝ ሰለቸኝ ሳይሉ ኃላፊነታቸውን በአግባቡ ለተወጡ በየደረጃው ለሚገኙ ለመላው የጸጥታ አካላት ለአመራርና አባላቱ የአዲስ አበባ ፖሊስ ምስጋናውን አቅርቧል። ህብረተሰቡ ለጸጥታ ስራ እያበረከተ ያለውን አስተዋጽኦ አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪውን አስተላልፏል። ለአምስት ዓመት ያክል ተቀጥሮ ሲሰራ ከነበረበት ሱቅ የስርቆት ወንጀል የፈጸመው ግለሰብ በእስራት ተቀጣ። ኮንስታብል መልካሙ ዜና ዝርዝሩን አዘጋጅቶታል፣ እንደሚከተለው ያቀርበዋል። ተከሳሽ ብርሃኑ ቢድሩ ለአምስት ዓመታት ያህል ተቀጥሮ ሲሰራ ከነበረበት ሱቅ የባለ ንብረቶቹን እግር ጠብቆ ሰኔ 28 ቀን 2014 ዓ.ም በጉለሌ ክፍለ ከተማ ወረዳ 5 አቦሊያ ተብሎ ከሚጠራው ስፍራ በጠዋቱ ክፍለ ጊዜ የስርቆት ወንጀሉን ፈጽሞ ተሰውሮ እንደነበር የነገሩን የአስኮ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን አሳልፍ ጌታቸው የግል ተበዳይ ጉዳዩን ፖሊስ ጣቢያ ካመለከተ በኋላ ብርቱ ክትትል በማድረግና ከተሸሸገበት ቦታ በቁጥጥር ስር በመዋል 32 የሚደርሱ የሴቶች
ተከሳሾች አልባሳትን ከሸጠበት በማስመለስ አብዛኛውን አልባሳት ገዝተው የደበቁት አራቱ ግለሰቦች አስናቅ አበበ፣ የማታው አማረ፣ ዳንኤል ነጋሽና ካሚል ከድር ግምቱን እንዲከፍሉ ተደርጓል ብለዋል። የግል ተበዳይ በእምነት የቤት ቁልፍ ሰጥቶታል። የተለያዩ የሴት አልባሳት የዋጋ ግምታቸው 109 ሺህ ብር የሚገመቱ ንብረቶችን በማዳበሪያ ጠቅልሎ ካስቀመጠ በኋላ ወደ ሱቅ ልወስድ ነው በሚል በማዳበሪያ አሸክሙ ብሎ ተሸክሞ በላዳ ይዞ ሄዶ ከዛ ጊዜ ጀምሮ ያው ተሰውሯል። ተከሳሽን ለመያዝ እንድንችል በፍርድ ቤት መያዣ ትዕዛዝ አወጣን። ከ21 ቀን በኋላ በአዲስ ከፈተማ በጥቆማ በፍርድ ቤት መያዣ ትዕዛዝ መሰረት ከክትትል አባሎች ጋር በመሆን ተጠርጣሪውን ያዝነው። በምሪት በማግስቱ ተጠርጣሪዎቹን ለመያዝ ንብረቱ አለበት ቦታ ሄድን። በንፋስ ስልክ ላፍቶ ክፍለ ከተማ ሀና ማርያም ተብሎ በሚጠራው ቦታ ላይ እንደሸጣቸው ነገረን። እነሱንም ለመያዝ በዛን ዕለት ሄድን። 3 ተጠርጣሪዎች አገኘን። እዛም የገዙ መሆናቸውን እና መንገድ ላይ ግዙይ ብሎ እንደገዙት ለእኛ ነገሩ። እነሱንም ይዘን ያው ፍርድ ቤት አቅርበን ነበር ቃል ከተቀበልን በኋላ። ከዛ ምርመራውን አጠናቀን ወዲያውኑ ለክፍሉ አቃቢ ሕግ አቅርበን ክስ አስመሰረትን። በተከሳሽ ብርሃኑ ቢድሩ ላይ ማስረጃ በማሰባሰብ ክስ እንዲመሰረትበት ከተደረገ በኋላ ጉዳዩን ያየው በፌዴራል የመጀመሪያ ደረጃ ፍርድ ቤት መናገሻ ምድብ ችሎት የግራ ቀኙን የክርክር ሂደት በአጽንኦት ከተመለከተ በኋላ ነሐሴ 27 ቀን 2014 ዓ.ም በዋለው የወንጀል ችሎት በጽኑ እስራት እንዲቀጣ መወሰኑን መርማሪው ዋና ሳጅን አሳልፍ አስረድተዋል። አራቱ ግለሰቦች አስናቀ አበበ፣ የማታው አማረ፣ ዳንኤል ነጋሽና ካሚል ከድር ኤግዚቢት በመሸሸግ በሕግ መጠየቃቸውንም መርማሪው አክለዋል። ተጠርጣሪ ብርሃኑ ቢድሩ የተባለውን ያው በአራት ዓመት ከስድስት ወር ጽኑ እስራት ውሳኔ ተሰጥቶበታል። ሌሎቹ ተጠርጣሪዎች ደግሞ የገዙትን ያው በመሸሸግ ወንጀል ተከሰው በአራቱ ተጠርጣሪዎች ገደብና የ300 ብር ቅጣት ተሰጥቷቸዋል። ሰራተኞቻቸውን ሊከታተሉና ድጋፍ ሊያደርጉላቸው እንደሚገባ መርማሪው ዋና ሳጅን አሳልፍ አስገንዝበዋል። ከሰው እይታ ውጭ በሆነ መንገድ ብዛት ያለው የቦንድ አልባሳትን በተሽከርካሪ ጭኖ ሲንቀሳቀስ የነበረው ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል። ለዝርዝሩ ዋና ሳጅን ዘላለም አበበ። ተጠርጣሪው በቁጥጥር ስር የዋለው በአዲስ ከተማ ክፍለ ከተማ ወረዳ 13 ክልል ልዩ ቦታው ብርጭቆ ታክሲ ተራ ተብሎ ከሚጠራው አካባቢ ነው። ግለሰቡ ኮድ 3 A98251 አዲስ አበባ የሆነ ነጭ ሚኒባስ ተሽከርካሪን ከሰው እይታ ውጭ በሆነ መንገድ የመኪናውን ሙሉ መስታወት ስቲከር ለጥፎ ከ175 ሺህ ብር በላይ ግምት ያለውን የቦንድ አልባሳትን በመጫን ሲንቀሳቀስ እንዴት ሊያዝ እንደቻለ የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር እሱ ባለው ጌትነት ገልጸው በግለሰቡ ላይም አስፈላጊውን ምርመራ እየተካሄደበት ነው ብለዋል። አንድ ነጭ ሚኒባስ መኪና ነው። ኮድ 3 አዲስ አበባ A98251 የሆነ ተሽከርካሪ ነው። 19 ቦንዳ ለህዝብ ማመላለሻ ለህዝብ መጫኛ የሆነን ታክሲ ስቲከር በመለጠፍ ከእይታ በመሰወር እንዳይታይ ለዚህ ፐርፐዝ ሆን ተብሎ የተዘጋጀ ሚኒባስ ነው። እዛ ውስጥ ነው 19 ቦንዳ የቦንዳ ጨርቅ በኮንትሮባንድ የሚገቡ ጨርቆች እንደታሸጉ በቁጥጥር ስር የዋለበት ሁኔታ ያለው። ምክትል ኢንስፔክተር እሱ ባለው ጌትነት አክለውም በኮንትሮባንድ መልኩ የሚገቡ አልባሳቶች በሀገር እድገትና በህጋዊ ነጋዴዎች ላይ ከፍተኛ ተጽዕኖ የሚያሳድሩ በመሆናቸው ሁሉም ሰው ሊከላከለው እንደሚገባ ተናግረዋል። በተለያዩ አቅጣጫ በተለያዩ መንገድ ኮንትሮባንድ ግብር ያልተከፈለባቸው ታክሲ ያልተከፈለባቸው እቃዎችን ንብረቶችን በእንደዚህ አይነት መንገድ እያስገቡ የሚያከፋፍሉበት፣ ሌሎች ነጋዴዎች ደግሞ በህግ አግባብ ቀረጥ ከፍለው ሲያስገቡ ልዩነቱ ሰፊ ነው። እንደ ሀገርም እንደ ግለሰብም እንደ ሌሎች እንደ ገበያው የሀገሪቱ ገበያ ላይ የሚያሳርፈው ተጽዕኖ ቀላል የሚባል አይደለም። ስለዚህ በዚህ አግባብ ነው ግለሰቦች እንግዲህ ራሳቸውን ለማሻሻል በአቋራጭ ለመበልጸግ የሚጠቀሙበት ሁኔታ ነው። ይሄ ደግሞ ከባድ ወንጀል ነው። ከባድ የሀገር ኢኮኖሚ የሚያደቅ የሀገርን እድገት የሚያዳክም ስለሆነ ሁሉም በየደረጃ ያለ ሁሉም የሀገሪቱ ዜጋ ሁሉም የጸጥታ ኃይል ተረባርቦ ሊሰራ ይገባል። የአካባቢያቸውን ሰላምና ጸጥታ ለማስጠበቅ ከጸጥታ አካላት ጋር ተቀናጅተው እየሰሩ መሆናቸውን የንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 1 ነዋሪዎች ገለጹ። ምክትል ሳጅን ደጀን የውልፋታ ያዘጋጀውን ሳጅን አዳነ ደስታ ያቀርበዋል።
ወቅታዊን ያገራችን የጸጥታ ሁኔታ ግንዛቤ ውስጥ በማስገባት በአካባቢ የሚስተዋሉ ለጸጥታ ስጋት የሚሆኑ ጉዳዮችን ለመመከት ህብረተሰቡ የራሱን ሰላም ከጸጥታ አካላት ጋር በመሆን እንዲያስከብሩ ይጠበቃል። ወጣት ሙሉጌታ ይመር በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ነዋሪ ሲሆን የአካባቢውን ሰላም ለማስጠበቅ አንዳንድ ወንጀል ፈጻሚዎችን እጅ ከፍንጅ ይዞ ለፖሊስ ማስረከቡን ይናገራል። ፖሊስ አለ፣ እሱ አስገለል አለ። አሁን ዘይት ቤት እዚህ ሲሰረቅ መኪኖች ምናምን ሲፈታቱ ሲያዙ እጅ ከፍንጅ እያያዝኩ ሞባይል ምን ተፋለ ባጃጅ ሁሉ እዚህ ገኔ እስከሚገጨኝ ድረስ የደረሰበት ሰዓት አለ። ባጃጅ እዚህ ገጭቶኛል፣ ሰዓት ላይ አውጥቼ ምናምናምን እሱን 20 ሺህ ብር ሰርቆና ሞባይል ሰርቆ እሱን ላስገለል ስደውል አስገለል ስሉ ሌላ ቦታ ነበር እንደዚህ ወንጀል እንትን እያለ እዛ ተገልብጦ እዛ ጋ ያስቁኝ ወስጄ ለፖሊስ ጣቢያ ያስረከበን። በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የለቡ አካባቢ ፖሊስ ጣቢያ የወረዳ 1 ቀጠና 1 ማህበረሰብ አቀፍ ፖሊስ አገልግሎት ኦፊሰር የሆኑት ዋና ሳጅን አስገለል ጌታና አካባቢው ሰፊና ከኦሮሚያ ክልል ልዩ ዞን አዋሳኝ ከመሆኑም አንጻር ህብረተሰቡን በማደራጀት ከጸጥታ አካላት ጋር ሆነው ሰላሙን የማስጠበቅ ስራ እየተሰራ ነው ብለዋል። አካባቢያችን ዳር የሆነ አካባቢ ነው ያለውን ከማህበረሰቡ ጋር በማወያየት የማህበረሰቡን እንቅስቃሴ ከወንጀል ጋር ተያይዞ ከአዋሳኝ ጋር ከመሆኑ ከዚያም ከኦሮሚያ ካሉ የፖሊስ አካላቶች ጋር በጥምር በመገናኘት ያለውን የጸጥታ ሁኔታ ለመከታተል ጥረቶች እየተደረገ ማህበረሰቡ በሰፊው የሚንቀሳቀስበት ሁኔታ ነው ያለው። በመቀጠል ያው በዚህ አካባቢ በርካታ የሆነ የፖሊስ አጋዥ ወይም ቅጥር ጥበቃ በማህበረሰቡ አማካኝነት የሚቀጠር በርካታ ቅጥር ጥበቃ አለ። በአዳሩም በቀኑ ክፍለ ጊዜ 24 ሰዓት የሚሰራበት አካባቢ ነው። ከእነሱ ጋር መረጃዎችን በመቀያየር ወንጀሎች እንዳይፈጸሙ የአካባቢውን ሰላምና ደህንነት ለማስጠበቅ ሰፊ ጥረቶች እየተደረጉ ይሰራሉ። ሰላም ለአንድ አካል ብቻ የሚተው አለመሆኑን በመገንዘብ በአካባቢ ውስጥ የሚንቀሳቀሱ ወንጀል ፈጻሚዎችና ጸጉረ ልውጦችን አጋልጠው ለጸጥታ አካላት በመስጠት ሁሉም በኃላፊነት ሊሰራ እንደሚገባ ተገልጿል። አንድ ሰው አይደለም አካባቢውን መጠበቅ ያለበት፣ ሁሉም ሰው በየአካባቢው ሁሉም ተራ ገብቶ ድካም በማይሰማ መልኩ የሚጠብቅበትን ሁኔታ እናመቻቻለን፣ እንጠብቃለን። ደግሞ እኛ ራሳችን ተደራጅተን ከአካባቢያችን መጠበቅ አለብን ብዬ አስባለሁ። የሰፈር ልጅ የሰፈር ወጣት ከሚባለው ጋር ከእነሱ ጋር አብረን መስራት እኛ እንፈልጋለን። አካባቢያችን በንቃትና በጥንቃቄ እንጠብቃለን። ያለውን ነገር መረጃዎችን ለፖሊስ እንሰጣለን። የፒያሳ አካባቢ ፖሊስ ጣቢያ ከሌሎች የጸጥታ አካላት ጋር በመቀናጀት ለወንጀል መፈጸሚያ ምቹ የሆነ ጫካን የማጽዳት ስራ መስራቱን ገለጸ። ኮንስታብል ፍጹም በቀለ ዝርዝሩን እንደሚከተለው ያቀርበዋል። ምንጣሮ የተካሄደው በአራዳ ክፍለ ከተማ ወረዳ 1 ልዩ ስሙ የውጭ ጉዳይ ሚኒስቴር ተብሎ ከሚጠራው አካባቢ ሲሆን ምንጣሮውን ያከናወኑት በአካባቢው የሚገኙ የደንብ ማስከበር፣ የፌዴራል ፖሊስና የፒያሳ አካባቢ አባሎች ናቸው። በዘንድሮ ክረምት በጣለው ዝናብ ከውጭ ጉዳይ ሚኒስቴር ጀርባ ወይም አንድነት ፓርክ አካባቢ ባለው ክፍት የወንዝ ዳር መሬት ላይ የበቀለው ቁጥቋጦና የተለያዩ ተክሎች በመኖራቸው አንዳንድ ግለሰቦች የተለያዩ ወንጀል በመፈጸም መደበቂያ እያደረጉት በመሆኑና የአካባቢው ነዋሪዎች የደህንነት ስጋት እንዳደረባቸው ለፖሊስ በሰጡት ጥቆማ መሰረት መወገድ መቻሉን የፒያሳ አካባቢ ፖሊስ ጣቢያ ወንጀል መከላከል ማስተባበሪያ ኃላፊ ምክትል ኢንስፔክተር ፈይሳ ዘውዴ ገልጸዋል። ከህዝቡ ጥያቄ እነሳ ነበረ። በተለይ እዚህ አካባቢ ለምነት በስተዋል፣ ቅመዎች በስተዋል፣ ሀንጎች በስተዋል። ሀንግ እየሰሩ እየሸሹ እዚህ ይገባሉ። መደበቂያ ስለሆነ ፖሊስ ይሄን ትኩረት አድርጎ ልሰራ ይገባል ብሎ ከህዝቡ ስነሳ የነበረበት ሁኔታዎች አሉ። ህዝቡ በተደጋጋሚ ጊዜ በስብሰባ ያነሳል። በስብሰባ ስለሚያነሳ ምን ማድረግ አለብን የሚሉ ነገሮች ላይ እቅድ አቀድነ። እቅድ ካቀድነ በኋላ በጥምር መሰራት አለብን ብለን ከጥምሮች ጋር በጋራ በተቀናጀ መልኩ እዚህ አካባቢ የሚፈጸሙ ወንጀሎችን ለመከላከል ምቹ ሁኔታ ሊሆኑ የሚችሉ ነገሮችን መጀመሪያ ማጥፋት ነው። ተፈጽሞ ተሯርጦ መያዝን ሳይሆን እንዳይፈጸም አስቀድሞ ምቹ ሁኔታ ሊፈጥሩ የሚችሉ ነገሮች ላይ ትኩረት ማድረግ አለብን ብለን ነው የገባ ነው። ይህን አሁን እንደምታይ ቀላል ጫካ አይደለም። ለሌባ ብቻ ሳይሆን ከጸረ ሰላም ተልእኮ ያላቸው ሰዎችም አካላቶችም ጭምር ልደበቁበት ልበሽጉበት ስለሚፈልጉ ይህን ነገር ጫካ ከመጠጠርን ሰላም እናገኛለን፣ ለህዝብም ሰላም እናስገኛለን፣ ለወንጀልም ምቹ ሁኔታ የሚሆኑ ነገሮችን መከላከል እንችላለን ብለን እቅድ ይዘን በቅር ዛሬ ሰርተን የምናሳያቸው ነገሮች ናቸው ማለት ነው። አንዳንድ ያነጋገርናቸው የአካባቢው ነዋሪዎች ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት በአካባቢው ላይ ለህፃናት ልጆቻቸውና ለቤተሰቦቻቸው በበቀለው ቁጥቋጦና ዛፍ መሰል ተክሎች ጋር በተያያዘ ስጋት ፈጥሮባቸው እንደነበር በመግለጽ ፖሊስ አካባቢውን በማጽዳት እፎይታን እንደፈጠረላቸው ገልጸዋል። አዎ፣ ጫካ መጀመሪያ በበጋ ጊዜ ጫካ አልነበረም፣ ግን አሁን ከዝናብ በኋላ ኃይለኛ ጫካ መጣ። ኃይለኛ ጫካ ከመጣ በኋላ በጣም አደገኛ ስጋት ነው የተሰማን።
ጫካ በመማንጠሩ አሁን ደህንነት አለን ብለን በጣም ደስ ብሎናል። እኔ የፌዴራል አባላቶች፣ የፖሊስ አባላቶች፣ የደንብ አባላቶች በጣም ነው የምናመሰግናቸው። አንደኛ ሰፈር ላይ በጣም ከብዶን ነበር፣ እዚህ ጋር ጫካ ሆኖ ማለት ነው። በጣም ያሰጋ ነበር። እዚህ ጋር ህጻናት ልጆች አሉ፣ እዚህ ጋር ህጻናት ልጆች አሉ። ለእነሱ በጣም ያሰጋ ነበር ቦታው። በጣም ደስ ብሎኛል። እኔ እውነት መጣው እዚህ ጋር እነሱ እዚህ ጋር ተባብረው በማጽዳታቸው በጣም ደስ ብሎኛል። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ዲቪዚዮን አመራርና አባላት በመቄዶንያ አረጋውያን አእምሮ ህሙማን መርጃ ማዕከል የማዕድማ ጋራ ፕሮግራም አካሄዱ። ዋና ሳጅን ዘላለም አበበ ተጨማሪ አለው። የአዲስ አበባ ፖሊስ የከተማችንን ሰላምና ደህንነት ከማስጠበቅ ጎን ለጎን በልዩ ልዩ ማህበራዊ ችግሮችና በጎ ስራዎች ላይ በመሳተፍ ለወገን ደራሽነቱን እያስመሰከረ ይገኛል። በዚህም መሰረት የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ትራፊክ ቁጥጥር ዲቪዚዮን አመራርና አባላት ከኪሳቸው ገንዘብ አሰባስበው መስከረም 14 ቀን 2015 ዓ.ም በመቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከል ውስጥ ማዕድ ማጋራትና የተለያዩ ቁሳቁሶችን ድጋፍ ማድረጋቸውን የክፍለ ከተማው ትራፊክ ቁጥጥርና ጥበቃ ዲቪዚዮን ኃላፊ ኢንስፔክተር ያደሳ ሚደቅሳ ገልጸው በቀጣይም ድጋፉ ተጠናክሮ ይቀጥላል ብለዋል። ሰውን ከአደጋ ከመጠበቅ ከወንጀልን ከመከላከል ባሻገር እንዲህ በጎ ነገር ሲሰራ እንዴት እርካታ እንደሚሰማው እንግዲህ ሁሌኛ አደጋን መከላከል፣ ወንጀልን መከላከል፣ የተጎዳን መርዳት ነው አብዛኛው የፖሊስ ተግባር። እንግዲህ ዛሬ ደግሞ ይሄን አይተን ይሄን ስናደርግ ደስ ውስጤ ደስ የሚለኝ እንደ ኮልፌ ቀራኒዮ ትራፊክ አይቆምም። ይሄ አይተናል፣ ሁሉም አይተዋል። ዛሬ ያህል ነገ አንድ ነገር እናደርግባል። ምንም ማንም ወደ ኋላ አይልምና እንደ ኮልፌ ቀራኒዮ ይሄ አይቆምም። ያነጋገርናቸው አረጋውያን በበኩላቸው ፖሊስ ከራሱ በመቀነስ እንደዚህ አይነት በጎ ተግባር ማከናወኑ የሚደነቅ መሆኑን ተናግረው ለሀገራቸው ወደፊት ያላቸውን መልካም ምኞትም ገልጸዋል። ይህን የመሰለ ድግስ ደግሰው የምሳ ግብዣ ስላደረጉልን በእውነቱም ያስገርም ነው። በጣም እንግዲህ በዚሁ ኑሮ ውድነት የተነሳ የልጆቻቸው ጉሮሮ ዘግተው ቀንሰው እንዲህ አይነት ግብዣ በእውነቱ እንዲህ አይነት ግብዣ ያየሁት እኔ የት ነው? አየር መንገድ ነው ያየሁ። ይበል ፖሊስ ሰራዊት፣ በእውነቱ አባሎቼ ተባረኩ። ፖሊስ ሰላም አስከባሪም ብቻ አይደለም፣ አስታራቂም ነው። ለችግረኛም ረጅም ነው። አረጋውያንም ሲጦር መንገድም እንኳን የሚያሳልፍ ሲያጣ አቁሞ የሚያሳልፈን ነው። ብዙ ነው የፖሊስ አገልግሎት፣ በቀላል ተዘርዝሮ የሚያልቅ አይደለም። ለመለየ ለባሹ እግዚአብሔር ያለምልምልን፣ በዱር በገደል ያለውን እግዚአብሔር ይጠብቅልን፣ በድል አድራጊነት ወደ ሀገሩ ይመልስልን። እግዚአብሔር አምላካችን ሀገራችን ሰላም ያርግልን። በመምህርነት ሙያ ለ15 ዓመት ያክል ተመድበው ሀገራቸውን ቢያገለግሉም ባጋጠማቸው ልዩ ልዩ ማህበራዊ ችግሮች ምክንያት ጎዳና ላይ ወድቀው ማዕከሉ ባደረገላቸው እንክብካቤ መሰረት ወደ ቀድሞ ህይወታቸው ተመልሰውና አሁን ላይ የማዕከሉ የኮሚኒኬሽን አስተባባሪ የሆኑት መምህር ባህሉ ጥላሁን የአዲስ አበባ ፖሊስ እንደዚህ አይነት በጎ ስራዎችን በመስራት የሚያደርገው ተሳትፎ የመጀመሪያው እንዳልሆነ በመግለጽ ለተደረገው የማዕድ ማጋራት ፕሮግራምና ሌሎች የቁሳቁስ ድጋፎችም በማዕከሉ ስም አመስግነዋል። ድሆችን በመርዳት የወደቁትን በማንሳት ትምህርት ቤት መማር ለማይችሉ ሰዎች ደብተር በመግዛት ቤቶችን በማደስ ብዙ ማህበራዊ ስራዎችን ይሰራል። ይህን ያስተባበሩ አካላትን እንደ መቄዶንያ በጎ አድራጎት ማዕከል እጅግ ከልብ ማመስገን እፈልጋለሁ። በኪስ ስርቆት የተሰማሩ ሶስት ግለሰቦችን በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ ፖሊስ ገለጸ። ለዝርዝሩ ሳጅን አዳነ ደስታ። የቦሌ ክፍለ ከተማ ፖሊስ መምሪያ የወንጀል ምርማሪ ሳጅን ሀብታሙ ጎበዛይ እንደተናገሩት እንደ አዲስ አበባ ፖሊስ በኪስ ስርቆት ወንጀል ላይ ትኩረት በማድረግ በተሰራ ስራ በክፍለ ከተማው ወረዳ 5 መገናኛ አካባቢ ሁለት ወንጀል ፈጻሚዎችን ከነተቀባያቸው በቁጥጥር ስር በማዋል ምርመራ ይጣራባቸው ይገኛል ብለዋል። እንደ አጋጣሚ በዛው አካባቢ የክትል አባሎች በኪስ ስርቆት ወንጀል የሚፈጸሙ ወንጀሎች ላይ ትኩረት ሰጥተው እንዲሰሩ እዛ አካባቢ ተመድቦ ስለነበረ እነዚህ አሁን የተያዙ 3 ተጠርጣሪዎች አሉ። እነዚህ ሁለት ተጠርጣሪዎች ስልኩን ይዘው እየነካኩ በተደጋጋሚ ጊዜ ሲከታተሏቸው ያያቸው ነበረ። ከዛ ከሶስተኛው ተጠርጣሪ ጋር ከተገናኙ በኋላ ሞባይሉን ለሶስተኛው ተጠርጣሪ በሚሰጡበት ታይም ላይ ክትሎቹን ጥርጣሬያቸውን እየሰፋ በመጣ ቁጥር ሶስቱን ተጠርጣሪና አሁን የተያዘው ሞባይል አድርገው ይዟቸዋል። ከተጠርጣሪዎች ጋር ያሉበት ሁኔታም ያው ምርመራ ሰፍቶባቸው በፍርድ ቤትም ጊዜ ቀጠሮ የምርመራ ማጣሪያ ጊዜ ቀጠሮ ተጠይቀባቸው ክትትል ላይ ይገኛል። የምርመራ መዝገቡም ከአቃቢ ጋ ስር በስር እየተከታተልን እና ውሳኔ ለማስወሰን ጥረት ላይ የምንገኝ መሆኑን ይገልጻል።
የገለ ተበዳይ የሆኑት ወይዘሮ ሽታዬ መለሰ መገናኛ አካባቢ ስርቆት እንደተፈጸመባቸው ተናግረው በጥቂት ሰዓታት ውስጥ ፖሊስ ንብረታቸውን በማስመለሱ መደሰታቸውን ገልጸው ሌሎች ግለሰቦችም ንብረታቸውን በጥንቃቄ ሊይዙ ይገባል ብለዋል። መገናኛ እየመጣው ያለው ወደ ቀኝ በኩል ጃኬት የለበስኩት ላይ ከዛ አስገብቼው ነበር። መገናኛ ለደርስ ያለ ስልክ ተደውሎልኝ አውርቼ ነበር። ከዛ ወርጄ ሳየው የለም። ወደ ቤት እየሄድኩኝ ከዛ ለባለቤትም ደውዬ ነገርኩት። ስነግረው ችግር የለውም ተይው አንቺ ወደ ቤትሽ ነይ ምናምን ሲለኝ እሺ ያልኩት። ከዛ እሱ መጣና ወደ እሱ ስልክ ደውሎ ስልኩ ተይዘዋል ፖሊስ ጣቢያ ጋር ይሄዱ ምናምን አለ። ከዛ እኔ አላውቀውም ስለው ይህኛው ልጅ አውቀዋልና ነይ እንሂድ ሲል ተከታትዬ መጣው እሱ። ከዛ መጥቼ ሳየው ስልኬ የኔ ነው። ሌሎች ጓደኞችም እንደዚህ በትንካክ እንዲይዙ እመክራቸዋለሁ። የስርቆት ወንጀልን ለመከላከል ሁሉም ህብረተሰብ ትኩረት በመስጠት ጥንቃቄ ሊያደርግ የሚገባ መሆኑን የገለጹት መርማሪው የተለያዩ ሞዴል ያላቸውን ስልኮችና አንድ ላፕቶፕ በቁጥጥር ስር የዋሉ ስለሆነ በተለያየ ሁኔታ የተሰረቀባቸው አካላት በፖሊስ መምሪያው የቀረቡ ንብረታቸውን መውሰድ እንደሚችሉ ገልጸዋል። በቂርቆስ ክፍለ ከተማ በተለያየ ጊዜ አደንዛዥ እጽ ለመሸጥ ሲንቀሳቀሱ የነበሩ ግለሰቦች ተይዘው ክስ እንደተመሰረተባቸው ተገለጸ። ምክትል ሳጅን አባበል ከበደ ተጨማሪ አላት። ግለሰቦቹ በቂርቆስ ክፍለ ከተማ በተለያየ ጊዜና ቦታ አደንዛዥ እጾችን ይዘው ለመሸጥ በመዘዋወር ላይ ያሉ መደበኛ ስራቸውን እያከናወኑ በሚገኙ የፖሊስ አባላት በቁጥጥር ስር ውለዋል። ተጠርጣሪዎቹ 4 ግለሰቦች ሲሆኑ ፖሊስ ይዘውት የነበረውን አደንዛዥ እጽ ወደ ፌዴራል ፖሊስ ፎሬንሲክ ምርመራ በመላክና ካናቢስ የተባለ እጽ መሆኑን ለማረጋገጥ ችሏል። በግለሰቦች ላይ 4 መዝገብ በማደራጀት ክስ መመስረቱን የቂርቆስ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅናት ላይ ላስችሎ ተናግረዋል። የእምነት ቃል አሰጥተን የምርመራ መዝገባችን እነሱን ባመኑትና ባለን የሰው ማስረጃ አጠናቀን የምርመራ መዝገቡን ለአቃቢ ሕግ አቅርበን አቃቢ ሕግ ክስ መስርቶ ሂደት ላይ ይገኛል። በአሁኑ ወቅት ካለው የጸጥታ ጉዳይ አንጻር ፖሊስ ስራውን በንቃትና በትኩረት እየሰራ መሆኑን የገለጹት ዋና ሳጅ ናትናኤል መሰል ወንጀልን የሚፈጽሙ ግለሰቦች ከፖሊስና ከህብረተሰቡ እይታ ሊደበቁ እንደማይችሉ ተረድተው ከድርጊታቸው ሊቆጠቡ ይገባል ብለዋል። ህብረተሰቡም አሁን እያደረገ ያለውን አጋርነት አጠናክሮ በመቀጠል አጥፊዎችን ለህግ አሳልፈው በመስጠት ተጠያቂ እንዲሆኑ ማድረግ አለበት ሲሉም አሳስበዋል። ይህ ካናቢስ እጽ ሰዎች እንዳይሸጡት እንዳይለውጡት እና እንዲዘዋወር የተከለከለ ምናምን ሲሆን ከ10 ዓመት እስከ 18 ዓመት ባሉ ህጻናት ላይ የካናቢስ እጽ በማስጠቀም ወንጀል እንዲፈጽምባቸው የመድፈር ሙከራ እንትን እንዲልባቸው ከፍተኛ ተጽዕኖ የሚፈጠር ምናምን ስለሆነ ይህንን ህብረተሰቡ ከግንዛቤ ውስጥ በማስገባት ከነዚህ የካናቢስ እጽ ወይም ተጠቃሚነት ያሉትን ተጠርጣሪዎች በከተማ ውስጥ እንደዚህ ያለ እንትን ካለም ህብረተሰቡ ከፖሊስ ጥቆማ በመስጠት እነዚህ የካናቢስ እጾች ለፖሊስ እንዲያዙ የማድረግ ስራ መሰራት አለበት ነው። በአካባቢያቸው አዲስ ፖሊስ ጣቢያ ተገንብቶ አገልግሎት መስጠት ከጀመረ በኋላ ይፈጸሙ የነበሩ ወንጀሎች መቀነሳቸውን በልደታ ክፍለ ከተማ የወረዳ 4 ነዋሪዎች ገለጹ። ኮንስታብል አለም ልጅ አለም ተጨማሪ አለው። በልደታ ክፍለ ከተማ የወረዳ 4 አካባቢ ነዋሪዎች ከዚህ በፊት ወንጀሎች ሲፈጸሙ ህብረተሰቡ ወደ ፖሊስ ጣቢያ ሄዶ ለማመልከትና የፖሊስ አገልግሎትን ለማግኘት ይቸገሩ እንደነበረ ገልጸው አሁን ላይ ግን በአቅራቢያቸው የሳር ቤት አካባቢ ፖሊስ ጣቢያ ተከፍቶ አገልግሎት በመስጠቱ ድካማቸውና ወንጀሎች መቀነሳቸውን ተናግረዋል። በአካባቢያችን ላይ የተለያዩ ወንጀሎች ይፈጸሙ ነበረ። እነዛ ወንጀሎች አንዳንዴም በህግ ቦታ ላይ ሄዶ ሪፖርት ያለማድረግ ነበር። ምክንያቱም ርቀትም ስላለው የሚፈጸሙ ወንጀሎችን ዝም ብሎ ሰው ከተፈጸመበት በኋላ ርቀትም ስላለው ሄዶ ወንጀሎችን አለመግለጽ ነበረ። አሁን ግን ያው እንደሚታየው አካባቢያችን ላይ ይሄ ጣቢያ ከተሰራ ጊዜ ጀምሮ ወንጀልም በከፍተኛ ሁኔታ የቀነሰበት ሁኔታ ነው። ምክንያቱም አባሎች በየአካባቢው የሚንቀሳቀሱበት ሁኔታ ነው የሚታየው። ይሄ በመሰራቱ በጣም ደስተኛ ነን። ለምን ብዙ ጊዜ ወንጀል እኛ በመሰላቸት ቢያዙ ልቀቋቸው የተይዛና እዛ ድረስ አንሄድም በሚል ወደ ፔፕሲ ወደ አኮና ብዙም ችግር ነበር። ይህ ልቀቋቸውን በሚል ምን የሚለቀቁበት ሳል ነበር። አሁን ግን እዚህ ማረፊያም ስላለ ችግር ያለባቸውን እዚህ ማረፊያ ይገባሉ። ድሮና አሁን በጣም ልዩነት አለው። በፊት የነበረው ችግርና አሁን ያለው ችግር 95% ያህል ቀንሷል ማለት ይቻላል። በጣም ከፍተኛ የቀነሰበት ደረጃ አለ። ያለው ነገር አሁን በጣም ጥሩ ነው የሚል ሀሳብ አለ። የሳር ቤት አካባቢ ፖሊስ ጣቢያ የወንጀል መከላከል ማስተባበሪያ ኃላፊ ምክትል ኢንስፔክተር ሳዲቁ ቡሽራ እንደተናገሩት ከአካባቢው ህብረተሰብ ጋር በመቀናጀት ወንጀሎች እንዳይፈጸሙ አስቀድሞ በመስራት መከላከል መቻላቸውን ገልጸው ህብረተሰቡ እያደረገ ያለውን ተሳትፎ አጠናክሮ መቀጠል ይኖርበታል ብለዋል። ከህዝቡ ጋር በመቀናጀት
የቀድሞ ወንጀል መከላከልን በተዋቀረ መልኩ በሶስት ሽፍት ነው ያለነው። ሶስቱን ሽፍት ከህዝቦች ጋር ከህዝባዊ ሰራዊት ጋር በመቀናጀት በጥሩ ሁኔታ እንደሰሩና መጀመሪያ ሲፈጸም የነበረውን ወንጀሎች በምን አግባቡ ነው መቀነስ እንደምንችለው ከተነጋገርን በኋላ ያንን ስምሪት በማውጣት ምን አይነት ወንጀል እንደሚፈጸም ሰዓት፣ ቦታ እንዴት መያዝ እንዳለባቸው ከአካባቢ ህዝብ ጋር በዚህ ተነጋግረን ወደ ስራ የገባንበት ሁኔታ አለ። አሁን ይሄ ጠንካራ ጎኖች ለማስቀጠል ጥሩ ቅንጅት አለን። ይሄ ቅንጅት ተጠናክሮ እንዲቀጥል ህዝቡ ለኛ ጎን መሆን አለባቸው። እዚህ አካባቢ ከኛ የበለጠ ወንጀል ፈጻሚዎቹን ያውቃሉ። ይህንን ለይቶ ለህግ ለማሳለፍ ለኛ እኛ ደግሞ ለህግ ለማቀረብ ከኛ ጎን መሆን አለባቸው ብዬ ይህንን ነው አሳብነው። በመጨረሻም የውጭ ዜና፣ እናቱን የገደለው ካናዳዊ ተዋናይ የእድሜ ልክ እስራት ተፈረደበት። ምክትል ሳጅን ጤናው ፈጠነ ከቢቢሲ ድረገጽ ያገኘውን መረጃ እንደሚከተለው ያቀርበዋል። ካናዳዊው ተዋናይ ራይን ግራንተም እናቱን በመግደሉ የእድሜ ልክ እስራት ተፈረደበት። ባርባራ ዋይት የተባሉትን እናቱን ከሁለት ዓመታት በፊት መግደሉን ፍርድ ቤቱ አስታውቋል። የ24 ዓመቱ ተዋናይ ሪቨርዴል በተሰኘው የታዳጊዎች ተከታታይ ድራማ ላይ ጃፋሪ አውግስትን የተባለ ገጸ ባህሪ ወክለው ይተውን ነበር ተብለዋል። ባለፈው ሳምንት ቫንኩቨር ከተማ በሚገኘው የብሪቲሽ ኮሎምቢያ ከፍተኛ ፍርድ ቤት ነው ውሳኔው የተላለፈው። ተዋናዩ የግድያ ወንጀሉን መፈጸሙን ማመኑም ተገልጿል። አቃቤ ህግ እንዳለው የካናዳውን ጠቅላይ ሚኒስትር ጃስቲን ትሩዶ ለመግደልም ተዋናዩ ሲያስብ ነበር። ተዋናዩ እናቱ ቫንኩቨር በሚገኘው ቤታቸው ፒያኖ እየተጫወቱ ሳለ ከኋላቸው ተኩሶ እንደገደላቸው አምነዋል። ተንቀሳቃሽ ስልኩ ላይ በቀረጸው ቪዲዮ ከኋላዋ ተኩሼ ጭንቅላቷን መታኋት፣ እየተኮስኩት እኔ እንደሆንኩ አውቃ ነበር ሲል ተደምጠዋል። ከግድያው በኋላ ቢራ ጠጥቶና አደንዛዥ እጽ ተጠቅሞ ሶስት ሽጉጥ ቤት ውስጥ የሰራውን ተቀጣጣይ ደን ውስጥ ለመኖር የሚያስፈልጉ ቁሳቁስና ወደ ጠቅላይ ሚኒስትር ጃስቲን ትሩዶ ቤት የሚወስድ ካርታ መኪና ውስጥ ይዞ ተገኝተዋል። ነገር ግን ከቤቱ ርቆ ወደ 200 ኪሎ ሜትር ገደማ መኪናውን ከነዳ በኋላ ወደ ቫንኩቨር ፖሊስ ጣቢያ ሄዶ እናቴን ገደልኳት ብሎ እጁን ሰጥተዋል። እጁን ከመስጠቱ በፊት ሊያሰንጌት ብሪጅ ወይም ሳይመን ፍራሰር ዩኒቨርሲቲ ሂዶ የጅምላ ግድያ የመፈጸም እቅድ እንደነበረውን ፖሊስ ገልጿል። ሳይመን ፍራሰር ዩኒቨርሲቲ ቀድሞ ተዋናዩ የተማረበት ነው። ከልጅነቱ ጀምሮ በትወና የሚታወቀው ራይን በ2019 ሪቨርዴል ላይ ሱፐርናቹራል በተባለው ተከታታይ ፊልምና ዲያሪ ኦፍ ዊምርኬድ በተባለው ፊልም ላይም ተውነዋል። ከታሰረበት ጊዜ አንስቶ የአእምሮ ጤና ክትትል እየተደረገለት እንደሆነ ፖሊስ ገልጿል። በፍርድ ቤት ክርክር ወቅት የራይን ጠበቃ እንዳሉት ራይን ጭንቀትና ድብታ ያሰቃየው ነበር። እናቱን ከመግደሉ ከወራት በፊት ሰዎችን የመግደል ራሱንም የማጥፋት ፍላጎትም ነበረው ተብለዋል። ተዋናዩ ይግባኝ መጠየቅ የሚችለው ከተፈረደበት ብይን ውስጥ 14 ዓመቱን ካገባደደ በኋላ መሆኑን ቢቢሲ ዘግቧል። ውድ ተመልካቾቻችን ዜናዎቻችን እኔን ይመስሉ ነበረ። ዜናዎችን እየመራው ከእናንተ ጋር ቆይታ ያደረግኩት እኔ ምክትል ሳጅን አምሳሉ መብራት የነበርኩኝ። ከቀሪው የአዲስ ፖሊስ ዝግጅት ጋር አብራችሁ ሁኑ። ጤና ይስጥልን። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስ አጋሪ ሆንኩኝ ከህዝቦ ብቼ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ አዲስ ፖሊስ። የተከበራችሁና የተወደዳችሁ ተመልካቾቻችን አሁንም ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ጋር ሆናችሁ አዲስ ፖሊስን እየተከታተላችሁ ነው የምትገኙት። በዚህ አጋጣሚ በተለያየ ቦታ ሆናችሁ ይህን ፕሮግራም የምትከታተሉ ለቤተሰቦቻችሁ፣ ለጓደኞቻችሁ እንዲሁም ለምታውቋቸውም ለማታውቋቸውም የሚተላለፉ የአዲስ ፖሊስ ዜናዎች ሊያስተምሩ ሊያስጠነቅቁ ስለሚችሉ ሀሳቡን ሼር በማድረግ እንዲሁም የአዲስ አበባ ፖሊስ የዩቲዩብ ገጽ ያለው በመሆኑ አዲስ ፖሊስ ብላችሁ በመግባት ሰርች በማድረግ ያለፏችሁን ፕሮግራሞች ዜናዎችን እዛው ላይ ማግኘት ትችላላችሁ። የተለያዩ የህብረተሰብ ክፍሎች እንዲያገኙትና ሼር እንዲሆን ደግሞ ሰብስክራይብ በማድረግ ማባዛት ይኖርባቸዋል እያልን አሁን የምናልፈው ወደ ሁለተኛው ፕሮግራም ነው። ወደ ሁለተኛው ፕሮግራም ስናልፍ በከተማችን አዲስ አበባ አንዳንድ ቦታዎች ላይ ማህበረሰቡ ወንጀል እየጨመረ ነው የሚል አቤቱታዎችን እያሰማ እንደሆነ እየተገነዘብን እንገኛለን። ከእነዚህ ቦታዎች አንዱ መገናኛ ነው።
መገናኛ አካባቢ ቀድሞ ከነበረው ምን የተጨመረ የተቀነሰ ነገር አለ? በጸጥታ ሁኔታ ላይ ምን ተሰራ? የሚል አንድ ፕሮግራም አዘጋጅተናል። የፕሮግራሙ አዘጋጅ ኮንስታብል መልካሙ ዜና ነው። እንደሚከተለው ያቀርባል። አብራችሁን ቆዩ። መዲናችን አዲስ አበባ ለተለያየ ተግባር ከአራቱም ማዕዘናት ከሚመጡ ዜጎች በተጨማሪ የበርካታ የውጭ ሀገር ዲፕሎማት መኖሪያ ከተማ መሆኗ የሚታወቅ ነው። በዚህ የተነሳ የከተማው የሕዝብ ቁጥር ከዕለት ወደ ዕለት እየጨመረ በመምጣቱ በዚሁ ልክ ለወንጀል መፈጸም ምቹ ሁኔታ ሊፈጠር ይችላል። ይሁን እንጂ የአዲስ አበባ ፖሊስ ከማህበረሰቡና ከባለድርሻ አካላት ጋር ትስስር በመፍጠር ወንጀል ፈጻሚዎችን በሕግ ቁጥጥር ስር እየዋለና እኩይ ተግባራቸውን እያከሸፈ ይገኛል። በዛሬው የአዲስ ፖሊስ መሰናዷችን መገናኛ አካባቢ ተገኝተን የአካባቢውን የጸጥታ ሁኔታ በመቃኘት የጸጥታ አካላት ግብረ ኃይል አቋቁመው በመንቀሳቀስ ይፈጸሙ የነበሩ ወንጀሎችን ለመቀነስ እየሰሯቸው የሚገኙ ስራዎችንና የታዩ ለውጦችን በተመለከተ የተለያዩ አካላትን አካተን ወደ እናንተ እናደርሳለን። መገናኛ እንደ ስሙ የበርካታ የመዲናዋ ማህበረሰብ መገበያያና መተላለፊያ ነው። በዚህ ስፍራም በተደጋጋሚ ወንጀሎች እንደሚፈጸሙ ከማህበረሰቡ እሮሮ ይሰማል። ታዲያ እኛም በቦታው ተገኝተን የአካባቢውን የጸጥታ ሁኔታ በተመለከተ የንግድ ስራ ሲሰራ ያገኘነውን ወጣት ዳዊት ፈለቀን አነጋግረን በሰጠን ምላሽ ከዚህ በፊት የሚፈጸሙ ወንጀሎች እንደሚበዙና ለስራውም እንቅፋት እንደነበር አንስቶ ከቅርብ ጊዜ ወዲህ ግን የመረጋጋት ሁኔታዎች እየተስተዋሉ መሆኑን ነው የጠቆመው። ድሮ በየቀኑ ሰው ያለቅስ ነበር፣ በየቀኑ ይነጠቅ ነበር። አሁን ግን ተደራጅቶ በጠቅላላ እዚህ ጋር በጫማ ማስዋብ፣ ተራ አስከባሪዎች፣ የጸጥታ ዘርፍ ኃላፊዎች፣ እኛም በመሆን በአንድ ላይ በጋራ 24 ሰዓት ጥበቃ በማድረግ ሰፈሩናችን እየጠበቅን ያለ ነው። ያው ግዴታችንም ነው። እስከ በላን እስከጣል ድረስ አካባቢያችን የጠበቅ ግዴታ አለብን። ምክንያቱም ይታወቃል፣ ቦታው ሲወጣ ሲገባ 24 ሰዓት ጥበቃ እናደርጋለን። አሁን እያያዝን ለህግ አካል እናሳልፍ እንሰጣለን። በቀን ምን ነገር ጸረ ግሎሩጥም ከታየ የኪት ሌባም ከተገየ በቃ ተጠርጣሪ ነገር ካለ ለጸጥታ ዘርፍ ኃላፊ ይሰጣል። የጸጥታ ዘርፍ ኃላፊም ያው እኛ ጋር ግንኙነት ስላላቸው ጥሩ እንቅስቃሴ ነው እየተደረገ ያለው። የየካ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ኮማንደር ታየች ዘገየ በበኩላቸው ኗሪዎች ሰርተው በሰላም ወደ ቤታቸው እንዲመለሱ ወጣቶችን በማደራጀት ፍሬያማ ስራ እየሰሩ እንደሆነ የገለጹ ሲሆን በመምሪያው የላምበረት አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት የመገናኛ አካባቢ ኦፊሰር ዋና ሳጅን ታሪኩ አበራና የጣቢያው የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ተወካይ ምክትል ኢንስፔክተር ታገሰ አበበ ማህበረሰቡ ራሱን በራሱ እንዲጠብቅና ፖሊስን እንዲተባበር እየተደረገ ነው ብለዋል። እንግዲህ ክፍለ ከተማ ከክፍለ ከተማ ላይ ካሉን አካባቢዎች በጣም ከባዱና ውስብስብ ያለ ነገር የሚፈጸምበት አካባቢያችን መገናኛ አካባቢ ነው። እንግዲህ እኛም ከዚህ ችግር ተነስተን ምንድን ነው ያደረግነው? በፖሊስ ብቻ ይህንን ችግር መፍታት አልቻልንም። ስላልቻልን እዚህ አካባቢ ላይ ያሉትን ተራ ማስከበር አባላቶች አሉን። ብዛታቸው ወደ 144 አካባቢ የሚሆኑ በጫማ ማስዋብ ላይ ደግሞ የሚሰሩ የእኛው ፓርትነር የሆኑ አጋዥ ኃይሎቻችን ብዛታቸው ወደ 70 የሚሆኑ እነዚህን ወደ ማወያየት ነው የገባ ነው። እና ይህንን ነገር አንደኛ ህዝቡ በጣም እየተማረረ ነው። ሰዎች እየተዘረፉ ስለሆነ እንዴት አድርገን እናስቆመው ብለን በጋራ ከነሱ ጋር ተወያየንና ቀጥታ ወደ ስራ ነው የገባ ነው። ከአስር ሰዓት በኋላ ያለውን ልክ ሰው ከየስራ ቦታ ወጥቶ ትራንስፖርት ይዞ ወደ ቤቱ የሚሄድበትን ሰዓት ለይተን ወደ ስራ ነው የተገባው። እንግዲህ ምናልባት ሙሉ ለሙሉ ወንጀሉን ሙሉ ለሙሉ አጥፍተነዋል ማለት አይቻልም። ምክንያቱም እዛ ደረጃ ላይ አልደረስንም። ግን በፊት የነበረውን ምሬት ግን ቀንሰነዋል። ያው እዚህ መገናኛ አካባቢ ላይ እየሰራ ነው ያለ ነው። ያው በርከት ያሉ አደረጃጀቶች አሉ። እኚህ ጫማ ማስዋብ፣ ተራ ማስከበር ጋር በመሆን ያው መጀመሪያ የወንጀሉን ነባራዊ ሁኔታ በማጥራት አብረን የጋራ ውይይት በማድረግ የጋራ እቅዳችን አውጥተን ወደ ስራ የገባንበት ሁኔታ አለ። በመጀመሪያ ደረጃ ህብረተሰቡንም ግንዛቤ የመስጠት ስራ ተሰርተዋል ማለት ነው። ያለውን አካባቢ ኪሳቸውን እንዲጠብቁ የተለያየ በማይክራፎን በመጠቀም
ኪሳቸውን እንዲጠብቁ ራሳቸውን ጠብቆ እንዲንቀሳቀሱ በትራንስፖርት አካባቢዎች ላይ በሚንቀሳቀሱበት በሙሉ ራሳቸውን እንዲጠብቁ የማደረግ ከዛ በመቀጠል ያው ተራ አስከባሪዎችም ተራ በማውጣት ጫማ ማስዋቦችም ተራ በማውጣት በአግባቡ ዙሪያውን ወንጀል ይፈጸምባቸዋል የተባለውን ወንጀለኞችን ጭምር እየተለየ እጅ ከፍንጅ ይዞ ለፖሊስ የማቅረብ ነው። ይህንን ስራ እየተጠቀምን ነው ያለ ነው። በተለይ ከዚህ መገናኛ አካባቢ ጋር ተያይዞ ያለው ሁኔታዎች ከዚህ በፊት የነበሩት በጣም ጥሩ አልነበሩም። ወንጀል በየቀኑ የሚፈጸምበት ሁኔታዎች ነበሩ። አሁን ይህን ወንጀል በየጊዜ በፖሊስ ብቻ ለመቆጣጠር እንደማይቻል ያው በሰፊ ነው እሱን ጉዳይ ተወያየን። ከተወያየን በኋላ ቀጥታ ወደ አደራጀት ነው የገባል። አደራጀቶች እዚህ ተራ አስከባሪዎች አሉ፣ ሊስትሮች አሉ። ይህ በጫማ ማስዋብ ላይ የተሰማሩ አካላቶቹን አወያየን። ከዛ ነው ቀጥታ ወደ እርምጃ የገባን። እጅ ከፍንጅ መያዝ ስራዎች ተሰሩ። አሁንም በሰፊ የተሰሩ ያሉበት ሁኔታዎች ናቸው ያሉትና በጣም ደስ በሚል ሁኔታዎች በፊት ከነበረው አሁን ባለው ሁኔታው ሰላማዊ ነው፣ መገናኛ ውስጥ ያለው ሁኔታ ማለት ነው። በቦሌ ክፍለ ከተማ ፖሊስ መምሪያ የገርጂ አካባቢ ፖሊስ ጣቢያ ኃላፊ ምክትል ኮማንደር ካሳሁን ነገው በአካባቢው የሚፈጸሙ ወንጀሎችን ለመቀነስ እቅድ አውጥተው ወደ ተግባር መግባታቸውን ነግረውናል። መገናኛ ላይ ትስስሮችን ፈጥረናል። ከየካ ክፍለ ከተማ ከአድዋና ከላምበረት ፖሊስ ጣቢያ ጋር፣ ከደንብ ማስከበር ጋር፣ ከፌዴራል ፖሊስና ከሌሎች የጸጥታ አካላት ከብሔራዊ መረጃ ደህንነት ጋርም በመሆን ወደ ስራ ገብተናል። ወደ ስራ ከገባንም በኋላ በፊት ሲፈጸም ከነበረው በተሻለ ሁኔታ የመቀነስ አዝማሚያ ያሳየበት ሁኔታ ነው ያለ። ፖሊስ በቦታው ላይ ከደንብ ማስከበር ጋር ተቀናጅቶ እነዚህ ህገወጥ የጎዳና ላይ ንግድ የሚነግዱትን እነሱን የማስወገድ ስራ እንሰራለን። በህገወጥ ንግዱ በጎዳና ላይ ተንተርሰው ደግሞ ወንጀል ፈጻሚዎች እነሱን መከታ በማድረግ የሚፈጽሙትን እዛ አካባቢ ላይ የሚፈጸመውን የኪስ ስርቆት፣ ሌላም አልፎ አልፎ ይሄ መኪና በማጋጨት ሆን ብሎ መኪና ገጨኝ እያሉ የሚደረጉ ወንጀሎችን ቦታው ላይ ቶሎ ፈጥኖ መኪና ግጭትም ሲታይ ቶሎ ፈጥኖ ፖሊስ ከአደባባዩ ላይ እንዳይጠፋ እያደረግን ይህንን ኮንትሮል እያደረግን ቁጥጥር እያደረግን ያለበት ሁኔታ እንገኛለን። ከየካ ክፍለ ከተማ ሸሽተው ወደ ቦሌ ክፍለ ከተማ የሚገቡ ወንጀል ፈጻሚዎችን ተከታትለው እርምጃ እንደሚወስዱም ነው ያወሱት ኃላፊው። በወረዳ 5 አባል፣ በወረዳ 6 አባል ሌላ ቁጥጥር አድርገን ወደ 11 የሚሆኑ አመራርና አባላቶችን በቦታው ላይ እንመድባለን። እርግጥ ነው ወንጀሎች ይፈጸማሉ፣ በየካም በእኛም ይፈጸማሉ። ሲፈጸሙ በየካ በኩል የተፈጸሙትን በርካታ ፖሊሶች በዛ ቦታ ላይ ስለምናሰማራ ሾልከው የሚመጡትን ሩጠው የሚመጡትን በመያዝ በቁጥጥር ስር በመዋል ለላምበረት ፖሊስ ጣቢያ ጅምር የምርመራ መዝገብ በማድረግ በማደራጀት መዝገቦችን ለየካ የምንሰጥበት ሁኔታ አለ። በአድዋ በኩልም ከተፈጸመ ለአድዋ ፖሊስ ጣቢያ የምንሰጥበት ሁኔታ አለ። በእኛም ዘልቀው ወደዛ የሚገቡ ካሉ ደግሞ እነሱም እያያዙ ወደኛ እያመጡ ምርመራ የምናጣራበት ሁኔታ አለ። የስራ ሰዓታቸውን ሰውተው ወደ ጸጥታ ግብረ ኃይሉ የተቀላቀሉት ወጣት ተፈሪ ከበደና ወጣት ትንቢት አበበ እንደተናገሩት ወንጀል ይፈጸምባቸዋል በተባሉት ቦታና ሰዓት ፕሮግራም አውጥተው ከፖሊስ ጎን በመሰለፍ እየሰሩ ነው። በሚሰሩት ስራም ውጤት እያስመዘገቡ እንደሆነም ነው ወጣቶቹ ያወሱት። ጠዋት 12 ሰዓት ወጥተን እስከ 2 ሰዓት ነው የምንጠብቀው። ግዴታ አካባቢያችን ያለው 80 ሊስትሮ ታጥቆ ወጥቷል። ወስኖ ስለወጣ ሌባ በጣም እግዚአብሔር ይመስገን በአግባቡ ቀንሷል። መገናኛ ግን ለሌባኛ ማንፈቅደው መገናኛ እንዳያስበው በዚህ ሚዲያ በመሰማም ከሆነ ይስማ ሌባ መገናኛ እንዳያስበው እኛ ወስነን ቆርጠን ስለተነሳን ፖሊስ ሁሉ ከኛ ካጠገባችን ስለሆነ ምንም ችግር የገጠመን አይደለም። ምንድነው አሁን ያው ህዝቡ ነው። በቃ ህዝቡ አይተባበር። አሁን መንገድ ይዘጋጋል። የሚዘጋገበት ሰዓት መንገድ ልቀቅ ሲባል ህዝቡ አይተባበርም። በላይ በኩል አሁን በዛኛው ሳልፍ አካባቢ ያለ ስራ የሚቆም ይበዛል። እንደዚህ አይነት ነገር አሁን በእኛ ውስጥ እያስተካከል ነው ያለን። እስከዛሬ 8 ወንጀሎች እጅ ክፉ ይዘናል። 41 ሌባ ተጠርጣሪ የነበረውን እኛ የምናውቀውንም መዝገብ ተደርድሮ የነበረው ሁሉ 41 ሌባ ይዘናል። አጠቃላይ 49 ሌባ ይዘናል። ማሌባ ይሁን እናያውቀዋለን፣ እንረዳዋለን። ስንት ዓመት ታክሲ ስራ ላይ ስለኖርን ማለት ነው። ያን ነገር ነው ልክ የመጀመሪያ ቀን 35 ሰው ነው ያዘው። 35 ሰው ይዘን ጣቢያ ይዘን የመጀመሪያ ቀን ያ ውሳኔ ሲወሰን በንጋታው 12 ሆነ። ከዛ በኋላ እየወረደ መጣ። ከዛ እየወረደ መጣ። ልክ 10ኛ ቀን ላይ ጫማ ማሰቦች እንዲወጡ አደረገ። ጫማ ማሰቦች ሲወጡ 56 ናቸው። 56ቱም አንድ ላይ እንዲወጡ ነው ያደረገው። መሀላቸው ላይ ጉምጉምታ ነበር። የሚቀበላለ እኛ አንዳንድ ስርቅ የሚሰርቃለ ምናምን የሚሉት ነገር ማለት ነው።
ከዛ ከሚያደራጃቸው ከሳጅን ታሪኩ ከፖሊስ ጋር ሆነን እያንዳንዱ ምድብ ሰተን ከኛ ኩል በስተ ይቆማሉ። ያነጋገርናቸው አካላት እንዳስረዱንም የተቆቋመው ግብራኤል ጠንካራ ስራዎችን በመስራቱ ወንጀል ፈጻሚዎች ከነ ኤግዚቢቱ በህግ ጥላ ስር ይዋሉ ተገቢ የሆነ ህጋዊ ቅጣት እንዲወሰንባቸው እየተሰራ ነው። ጥሩ ነው ያለው ነገር ሙሉ ለሙሉ ወንጀሉን አጥፍተናል ባንልም የነበረውን ነገር ግን መቀነስ ይችላል። በጣም በርካታ በቀን 10 15 ወንጀል ይፈጸም ነበር። አሁን እነዛ ነገሮች ቆመው ወንጀል ፈጻሚዎችንም እጅ ከፍንጅ ጉሮሮ ለጉሮሮ እየተናነቁ እጅ ከፍንጅ ያዙ ምስክርነት እየሰጡ እየሰሩ እያገዙ ነው። እንግዲህ ነፃ ነው ቮለንተሪዎች ናቸው የራሳቸውን ስራ ጎን ለጎን እየሰሩ ነው ይሄንንም እያገዙ ያሉ። ስለዚህ ይሄን ነገር አጠናክረን መቀጠል ነው እኛም እያገዝናቸው እንዳይ ለእንተን እንዳይ ቀጣይነት እንዲኖረው አድርገን ብንሰራን የተሻለ ስራ እንሰራለን ብዬ ነው ማስበው። በስውር በሲቪል ክትትሎች አማካኝነት የቅድመ ወንጀል መከላከልም ደጋጋሚ ወንጀለኞች እዛ አካባቢ ላይ የሚታዩትን ያዝ እያደረግን ሳብ እያደረግን እያቆየን ከዛም በሚጠረጠሩት ወንጀል አምጥተን እያስመረጥን እንዲጠየቁ ያደረግንበት ሁኔታ ነው ያለው። ብዙዎችን አሪቲዲ አቅርበናል፣ ማረሚያ ቤትም እንዲወርዱ አድርገናል። ከአጉራባሽ ጣቢያዎችና ክፍለ ከተሞች ጋር የሚደረገው የጋራ እንቅስቃሴ ለጊዜው የላላ ቢሆንም በቀጣይ የተሻለ ቁርኝት ፈጥሮ ለመስራት በዝግጅት ላይ መሆናቸውን ኮማንደር ታየች ዘገየ ገልጸዋል። አሁን እነዚህ ወጣቶች ወደ ስራ ከገቡ የደንብ ማስከበሩ ይህን ስራ ከጀመረ በኋላ ስራዎቹ ጥሩ እየሄዱ ነው። በፊት የነበረው መማረር የነበረው ለቅሶ ቀንሷል። ስለዚህ ይህንን ነገር ይበልጥ አጠናክረን ብንሰራ የተሻለ ስራ እንሰራለን የሚል ነገር ነው ያለኝ። አሁን ይሄ ጅማሮ እዚህ ብቻ መቆ እንዲቆም አንፈልግም። ላምበረት መናኸር ያለን እዛም አካባቢ ላይ አዎ በርካታ እንትን ያለው ማለት ነው እንደዚህ የሰው ፍሰት ያለበት ነው። እዛም አካባቢ ላይ ያሉ አደረጃጀቶቻችንን በዚህ መልክ እዛም ስራ ማስጀመር እንፈልጋለን። ሁለተኛ ነገር ከታች ያለው የቦሌ ነው። ከቦሌም ጋር እየተነጋገርን ነው። ምክንያቱም በቅንጅት መሰራት አለበት። አንዱ አካባቢ ብቻ ጸርቶ ያኛው አካባቢ ላይ ህገወጥ ንግድ ካለ ሌቦች ወደዛ ሽፍት የሚያደርጉ ከሆነ ዞሮ እዛ ጋም ያለው የራሳችን ህዝብ ነው። እዛም ቦታ ላይ ወንጀሉ የሚፈጸም ከሆነ እንደ ከተማችን ሰላምና ጸጥታዋ ተከበረ ማለት ስለማይቻል ከነሱ ጋም ተጣምሮ መስራት ያስፈልጋል። ስለዚህ ከነሱም ጋር እየተነጋገርን ነው። ፕሮግራም ይዘናል። በቀደም ለትም ጅማሮ አለ፣ የጀመሩት ነገር አለ፣ የመቆራረጥ ነገር አለ። እሱ እናስቀጥላለን። የመገናኛም ሆነ ሌሎች አካባቢዎችን የሰላም ሁኔታ አስተማማኝ ለማድረግ ማህበረሰቡ ለጸጥታ አካሉ እያሳየ ያለውን ድጋፍና ትብብር አጠናክሮ ሊቀጥል ይገባል እያል በተከታዮቹ መልእክቶች ተሰናበት ናችሁ። አሁን የተጀመረውን ነገር እንዲቀጥል ማህበረሰቡ ቀና መሆን መቻል አለበት። ራሱን አንደኛ መጠበቅ መቻል አለበት። ተራ የሚያስከብሩ ልጆችና የጫማ ማስዋብ የተሰማሩ ወጣቶች ካለምንም የደሞዝ ክፍያ ነው ይህን ስራ እየሰሩ ያሉት። ህዝቡ እንዳይዘረፍ ባለው ሰዓት ፕሮግራም ወጥቶላቸው ተራ ይዘው ነው እየጠበቁ ያሉት። ስለዚህ በቃ ሊያግዛቸው ይገባል፣ ሊተባበር ይገባል። ራሱን ከመጠበቅ ጀምሮ የሚያየውንም ነገር ከማጋለጥ ጀምሮ ራሱን እየጠበቀ እገዛ መስጠት አለበት፣ መታዘዝም ጭምር አለበት። ሰልፍ አካባቢ ላይ በስነ ስርዓት ሰልፍ መያዝ ካለበት ሰልፍ ያዙ ሲባል ሲቪል ብቻ ስለሆኑ ንቀት ማሳየት የለበትም። ለእኔ ደህንነት ነው የቆሙት የሚል አስተሳሰብ ኖሮት እሱን ሊያግዙት መሆኑን ተረድቶ እሱም የጸጥታው ተባባሪ እንዲሆን ይህን ካደራ ጭምር ነው ማለት የምፈልገው። ዋናው ነገር ሀገራችን ሰላም ያድርገው ነው ዋናው ነገር። ሁላችን ወጥተን ስንገባ ነው። በዛሬም እንደኔ ላለ ወጣት ነው መልክት ማስተላልፈው። እኛ አብዛኞቻችን ወጣቶች ነው። አንደኛ በአቋራጭ ለመክበር መመኘት የለብንም። ምንም ነገር የምናደርገው ነገር የለም። በአቋራጭ መክበር አይደለም፣ ባለው ነገር ህጋዊ በሆነ ነገር እየጠየቅን ራሳችን እየለወጥን ራሳችን እያደራጅን አካባቢያችን እየጠበቅን፣ ምክንያቱም ሰላም ሲኖር ሁላችንም ሰርተን የምንበላው በመስረቅም ከምንም አይደረስም። ያው ምናልባት የሰው ገንዘብ ነጥቀ ለአጉል ስስ ነው የምታውሉ። እንደ ወጣትነት እንደ ሀገራዊ ግዴታነታችን ራሳችን ሰርተን ለመለወጥ መታገል አለብን። ሁለተኛ ምን አደረገችን ለሚለው ነገር ሳይሆን ለሀገራችን እኛ ለሀገራችን ምን ማድረግ አለብን የሚለው ነገር ተገንዝበን በጋራ ሀገራችንን ጠብቅ ነው የምለው። የተከበራችሁና የተወደዳችሁ ተመልካቾቻችን የአዲስ ፖሊስ የቴሌቪዥን ፕሮግራም በዚሁ ተጠናቋል። ፕሮግራሙን እየመራው ቆይታ ያደረኩት ሳጅን ኃይለማርቆስ በየነ
ከመላው የስትሪዮና የስርጭት ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ እየተመኘን ከወዲሁ እንሰናበታለን። ቀጣይ እስከምንገናኝ መልካም ቆይታ ይሁንላችሁ። ሰላም። ሰላም ዘብቆ